Das Mal und Olympus Gedus habu am Lag. Ame. Salam ula kumu, awir, wa atir, alawir, wa matir, das Masilasia Celestu. Zare, jedes Tumust Kafil Amnist Noem in Maro, Kafil Amnist, ihr Marahayan, Tostanya Medevsion, Le Marahayan, Limicharajo, Timurtano, Benikatlo, Berkfil, Sudus Tumustak. ሌላ አዲስ ትምህርት እንጀምራለን ማለት ነው። ስለዚህ ዛሬ ሶስተኛ መደብ እንማራለን። ሶስተኛ መደብ የሚባሉት ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን የሚባሉት ናቸው። ውእቱ ማለት እንደምታውቁት እሱ ማለት ነው። በአረፍተ ነገር ስናስገባው ውእቱ አይመረ ፊደለ እሱ ወይንም ስናስገባት ትችላላችሁ። ለምሳሌ አበበ አይመረ ፊደለ እሱ ፊደሉን አወቀ ማለት ነው። ስለዚህ ውእቱ ወይንም እሱ በአረፍተ ነገሩ ባለቤት ነው። አይመረ ማለት አወቀ ማለት ነው። አይመረ የአረፍተ ነገሩ ማሰሪያ አንቀጽ ሲሆን ፊደል ፊደለ የሚለው ቃል ተሳቢ ነው። ተማሪው ፊደሉን አወቀ ማለት ነው። በዚህ አረፍተ ነገር ላይ ሁለት አዳዲስ ቃላት አሉ። መርድ ማለት ተማሪ ማለት ነው። አይመረ ማለት ደግሞ አወቀ ማለት ነው። ፊደል በቁቡ ፊደል ይባላል። ፊደል ወይንም አብሄ ማለት ነው። የመራሃያን ሶስተኛ መደብ ለሴት ይእቲ አይመረት ምስጢረ እሷ ወይንም ስናስገባት ትችላላችሁ። እዚህ ላይ ብእሲት ብያዋለሁ። ብእሲት ማለት ሴት ማለት ነው። ይእቲ አይመረት ምስጢረ እሷ ምስጢርን አወቀች ወይም ሴቷ ሴትዮዋ ምስጢርን አወቀች። ይእቲ ማለት እሷ ማለት ነው። ብእሲት ማለት ሴት ማለት ነው። አይመረት ማለት አይመረ የሚለው ለሴት ሲሆን አይመረት ይሆናል። ምንጊዜም ለሴት ታንቀጹ በት ይጨርሳል። ስለዚህ ምስጢር በቁሙ ምስጢር ማለት ነው። ምስጢር አማርኛው ግዕዝ ነው። እንደ አማርኛ እንጠቀምበታለን እንጂ ድብቅ ነገር ማለት ነው። ምስጢር ማለት ውእቶሙ አእመሩ መጽሐፈ። ሶስተኛ መደብ ለብዙ ወንዶች። አማርኛ አንድ ነው ለሴትም ለወንድም። እነሱ ተብሎ ከተጠቀሰ ተውላጠ ስሙ ለሴትም ለወንድም ይሆናል። በግዕዝ ግን ለሴትና ለወንድ የተለየ በመሆኑ ውእቶሙ እነሱ አእመሩ መጽሐፈ ወይም አርዲት። አርዲት ማለት ተማሪዎች ማለት ነው። መርድ ሲበዛ አርዲት ይሆናል። ውእቶሙ አእመሩ መጽሐፈ እነሱ ወይም ተማሪዎቹ መጽሐፍን አወቁ ማለት ነው። በአማርኛ እዚያ ላይ ጽፌዋለሁ። አሁን እዚህ ላይ በደንብ የምታተኩሩት አንደኛ የአረፍተ ነገሩ ባለቤት የትኛው እንደሆነ፣ የአረፍተ ነገሩ ማሰሪያ አንቀጽ የትኛው እንደሆነ፣ እንደገና ደግሞ ተሳቢ ዳይሬክት ኦብጀክት የሚባለው የትኛው እንደሆነ ለይቶ ማወቅ ነው። ቦታቸውን መስጠት ነው ማለት ነው። ሙያቸውን እያንዳንዱ ቃል የስራ ድርሻ አለው። ትርጉም ብቻ ሳይሆን የስራ ድርሻ አለው። ስለዚህ ውእቶሙ ትርጉሙ እነሱ ማለት ሲሆን የስራ ድርሻው ባለቤት ነው። የአረፍተ ነገር ባለቤት ማለት ተውላጠ ስም ማለት ነው። የስም ተለዋጭ አርዲትን የሚለውጥ ማለት ነው። አእመሩ የሚለው ትርጉሙ አወቁ ማለት ሲሆን የስራ ድርሻው አንቀጽ ነው። ማሰሪያ አንቀጽ ወይንም በር። መጽሐፍ ተደራጊ ሲሆን ወይም ስለሚሳል ማለት ነው። ዳይሬክት ኦብጀክት ስለሆነ ዳይሬክት ኦብጀክት ሲሆን ምንጊዜም ወደ ግዕዝ ይቀየራል። ሳልስ ከሆነ ወደ አምስ፣ ሳድስ ከሆነ ወደ ግዕዝ ይቀየራል። ወደፊት እንደገና እናያለን። ስለዚህ አእመሩ ማለት ትርጉሙ አወቁ ማለት ሲሆን የስራ ድርሻው ደግሞ አንቀጽ ወይንም ማሰሪያ ማለት ነው። መጽሐፍ ወይንም መጽሐፍ ትርጉሙ መጽሐፍ ነው እንዳለ፣ የስራ ድርሻው ደግሞ ተሳቢ ነው። ዳይሬክት ኦብጀክት ነው፣ ቀጥተኛ ተሳቢ ማለት ነው። ውእቶሙ የመጨረሻው ሶስተኛ መደብ ውእቶን ወይንም አንስት አእመራ ጥበበ። ውእቶን ማለት ለሴቶች እነሱ ማለት ነው። ወይንም ሴቶች አእመራ ጥበበ ጥበብን አወቁ ማለት ነው። በግዕዝ ቋንቋ የሚነሳና የማይነሳ አለ። በግዕዝ ማንኛውም ቋንቋ አክሰንት አለው። ስለዚህ ውእቶን አእመራ
የሚለው ይነሳል ማለት ነው። ይሄ እንኳን ትንሽ ስለሚፈጃቸው ወደፊት በደንብ እናያለን። የሚነሳም አይነሳም ይጣልም ይባላል። ስለዚህ ውእቶን የስራ ማነው ትርጉሙ እነሱ ማለት ነው። ተውላጠ ስም ነው። አእመራ ማሰሪያ አንቀጽ ነው። ጥበብ ተሳቢ ነው። የስራ ድርሻቸው ደግሞ ውእቶን ባለቤት ነው። አእመራ አንቀጽ ነው። ጥበብ ተሳቢ ነው። በአማርኛችን ለምሳሌ ምሳዬን በላ ግን ምሳ ተሳቢ ነው። ምክንያቱም እኔ በላሁት ማለት ነው። ምሳዬን በላ እኔ የአረፍተ ነገሩ ባለቤት ነኝ። በላሁ የሚል ማሰሪያ ነው። ምሳ ዳይሬክት ኦብጀክት ነው። እንደዚህ እያንዳንዱ ቋንቋ ትርጉም ብቻ ሳይሆን የስራ ድርሻ ማለት ነው። እና የስራ ድርሻውን አብራችሁ እንድታጠና ማለት ነው። ሌላው ማሳሰቢያ ምንጊዜም በትምህርት እስካሁን ያየነውን እየመላለስን መስማት አለብን። ዝም ብለን አንድ ጊዜ ሰምተን ወደፊት መሄድ ሳይሆን ከመጀመሪያ ጀምሮ እንደገና እየሰማን እንደገና ማጥናት አለብን። ማጥናት የምንችለው በዚያ መልኩ ነው እንጂ አዲስ ቪዲዮ ፖስት ሲደረግ ያን እንሰማለን። እንደገና ወደ ቀጣዩ ከሆነ ሊገባን አይችልም። ያው ጊዜ ቢሰጣችሁ ጥሩ ነው። እየተመለሳችሁ ማየት አለባችሁ ማለት ነው። መጨረሻ ላይ ቃላትን አስቀምጬላችኋለሁ። መርድ ተማሪ ነው። አንስት ሴቶች ማለት ነው። አይመራ አወቀ ማለት ነው። አርዲ ተማሪዎች ማለት ነው። ብእሲት ሴት ማለት ነው። እና ቃላቱን ጭምር ትይዛላችሁ። በሚቀጥለው የምንማረው ትምህርት ስለ አይማድ ይሆናል። አምድ ማለት ምሰሶ ማለት ነው። አይማድ ማለት ምሰሶዎች ማለት ነው። አይማድ የሚባሉት አምስት ናቸው። እዚህ ላይ ጽፌላችኋለሁ። አድራጊ፣ አስደራጊ፣ አስደራራጊ፣ ተደራጊ፣ ተደራራጊ የሚባሉት ናቸው። ስለዚህ እነዚህን በአረፍተ ነገር እያስገባን በግዕዝ ቋንቋ እንማራለን ማለት ነው።